I first in Greece here coming in Skipo police catch. I go live in England. No England, you stay here speak or Netherlands police. After go in a judge 1 month, 6 weeks, speak 6 weeks in prison you for your passport problem. After passport problem, okay, 6 weeks finished outside, no outside, you wait here, 8 months, 9 days in prison. After asyl soccer, ask, no asyl, you outside, true. Outside, no half place now, 1 year, 3 months only, prison outside. No eating, no all half sleep place. No, for me, very difficult here. These are now only 7 months outside, 8 months, only 1 year, 3 months, very difficult. For me, very difficult. But me anything speak in my language good, in speak English very weak for me. In Amharic, Tigrinya, Eritrea. Any ከግሪክ ስመጣ ያዙኝ። ከግሪክ ስመጣ ይዞኝ ስኪፖ አስገብቶ ካሰሩኝ በኋላ 6 ሳምንት ብሎ ፈረዱብኝ። 6 ሳምንት ተፈርዶብኝ እወጣለሁ ብዬ ስጠብቅ እዛ መቆየት አለብህ አሉኝ። እንደ ማንኛውም ሰው አሳይለም ጠይቃሉኝ። አሳይለም ከጠየቅኩኝ በኋላ እዛ ኢንተርቪው ያደረጉ ኢንተርቪው አድርጎኝ እዛው አስር እንዳሰሩኝ ኢንተርቪው ጨረስኩኝ። ኢንተርቪ ከጨረስኩኝ በኋላ 6 ሳምንት እዚህ እስር ቤት መቆየት አለብህ አሉኝ። 6 ሳምንት ከቆየሁኝ በኋላ ከ6 ሳምንት በኋላ ከዛ አስወጥቶኝ ሮተርዳም እስር ቤት አስገቡኝ። ሮተርዳም እስር ቤት እንዴት ነው ወይ አልወጣሁኝ ወይ ደግሞ እንደ ማንኛውም ሰው አሳይለም የጠየቅኩበት ካምፕ አልወሰዳችሁኝም ወይ ግሪክ መልሱኝ ብዬ ብጠይቅ እዚህ መቆየት አለብህ ጉዳይ እስክጨርስ ድረስ አሉኝ። ጉዳይ ማለትም ጉዳይን ተዘግተዋል ብሎ ማለትም የጠየቅከውን አሳይለም ተዘግተዋል ብሎ እስር ቤት አቆዩኝ። 8 ወር ከ9 ቀን ሲሆነኝ አውጥቶ ወደ ውጭ ለቀቁኝ። ያው እማውቀው ሰው የለም። እማውቀው ሰው ስለሌለ እዛ ብዙ ጊዜ ውጭ በማደርና በረዶ ነው። እግሬ ተሰብሯል። እስር ቤት እግሬ ተሰብሮ በጣም ብዙ ችግር ነው የደረሰብኝ እና በሆዴ ብቻ መርፌ እየተወጋሁኝ 8 ወር ከ9 ቀን ከቆየሁኝ በኋላ ከዛ አስወጡኝ። ውጭ ከወጣሁኝ በኋላ የሚቀበለኝም ሰው የለም። እዚህ ማለትም ቤተ ክርስቲያን እንኳን ሄጄ ብጠይቅ ቤተ ክርስቲያን ልትቀበለኝ አልቻለችም። ብዙ ቦታ ጠየቅኩኝ። ከእንደገና ደግሞ መሄጃ ቦታ ሳጣ አይደንቲቲ ካርድ አምጣ ማለትም ማንነትህን መግለጫ አምጣ ብሎኝ ነበር። እሱን አምጥቼ ሰጠኋቸው ደግሞ ሁለተኛ ጊዜ ከእንደገና ኔጌቲቭ ሰጥቶኝ አውጥቶ ጣሉኝ። አውጥቶ ሲጥሉኝ መሄጃ ቦታ የለኝም ብዬ አልኳቸው። መሄጃ ቦታ የለኝም ብዬ በምናገራቸው ሰዓት አውጥቶ በግድ በፖሊስ አንጠልጥሎ እንደውም ሴኩሪቲውን አንድ የዛ የሚጠብቀውን እሱ ደበደበኝ። እንደውም አንገቴ ጉሮሮዬን አንቆ ደበደበኝ። ከዛ በኋላ አውጥቶ ጣሉኝ። ከእንደገና ትራፕል ሄድ ትራፕልም አውጥቶ ጣሉኝ። ከእንደገና አርነህም ሄድኩኝ። አርነህም ሄጄ ደግሞ ቪቪኤን ጋር ማደሪያ ስጡኝ ብዬ ብጠይቅ ማደሪያ ደግሞ የለም ብሎ አውጥቶ ጣሉኝ። ይህን ካደረጉ በኋላ ምበላውም ምተኛበትም ምንም አይነት ነገር ስለሌለኝ የግድ መሄድ ያለብኝ ብዬ ሄድኩኝና ጠየቅኩኝ። ቪቪኤን ሄጄ ብጠይቅ ቪቪኤን የለም ብሎ ጣሉኝ። ትሬን ስቴሽን እየተኛሁኝ ያው እስካሁን አለሁኝ። በጣም የሚያሳዝነው ቲኬት ቆርጬ ጠበቃዬ ጋር ለመሄድ ወጣሁኝና ቲኬቴን ሳሳየው ፖሊሱ ምን ያደርገኛል? ትኬትህን ይቀበለኝና በሁለቱም በኩል ማተብ ገልብጦ ሁለቱም ቦታ ይመታበትና አርነህም ፖሊስ ጣቢያ አስገብቶ ያስሩኛል።
ለዘጠኝ ሰዓት ያህል ያስሩኛል። ለዘጠኝ ሰዓት ያህል ካሰሩኝ በኋላ ከዘጠኝ ሰዓት ያህል ካሰሩኝ በኋላ እዚህም እዛም እንዳትል ብሎ አስፈራርቱኝ፣ ቀጥ ብለህ ሄዳሉኝ። ሄድኩኝ፣ ትኬት ትክክለኛ ቆረጥኩኝ። እጄ ተላልጧል፣ እጄ በጣም ተጎድቷል፣ ፖሊሶቹ ትኬቴን ይመርመር ስላልኩኝ እና ይሄ ሁሉ ነገር የደረሰብኝ እሱ ብቻ አይደለም። ኡትረክትም ቤተ ክርስቲያን ጠየቅኩኝ። ኡትረክት ቤተ ክርስቲያን ሲጠይቅ ኡትረክት ቤተ ክርስቲያን ማደሪያ ስጡኝ ስላል ፖሊስ ጠርታ በፖሊስ አስያዘችኝ። ፖሊሱን ደግሞ ወስዶ ያው እስር ቤት አቆይቶኝ መርምሮኝ አንተ ምንም አይነት ወንጀል የለብህም፣ ግን አገር ለቀህ ውጣ፣ እስከ 5 ዓመት ድረስ እዚህ አገር ላይ እንዳትታይ፣ አውሮፓ ውስጥ ምንም አይነት ጥያቄ መጠየቅ አችልም ብሎ አሉኝ። እሺ ወዴት ልሄድ ብዬ ብላቸው አናውቅልህም፣ ግን ጠበቃህን አነጋግር አሉኝ። አሁንም ያለሁት ውጪ ነው እና እንደ ማንኛውም ሰው መብቴን ይታይልኝ፣ ጉዳይን ይታይልኝ ባልኩት ብዙ አይነት በደል ነው የደረሰብኝ። እኔ መናገር ከምችለው በላይ ነው። ያሳዝናል። ኔዘርላንድ ህግ አለ፣ ዲሞክራሲ አለ፣ ፍትህ አለ፣ ከሌላ ሀገር ይሻላል ይባላል። ግን ብዙ ስደተኞችን ብዙ እንደኔም ውጭ ወጥቶ የሚተኙ አሉ፣ ብዙ እስር ቤትም ያሉ አሉ። እና በጣም መከራ ነው ያለው እና ምንም መናገር ከምችለው በላይ ነው። እኔ አሁን ራሴ ባጠፋ ደስ ይለኛል፣ ግን እግዚአብሔር የማይወደው ነገር ስለሆነ ብቻ ነው እኔ እስካሁን ድረስ ያለሁት። ጌታን የሚያውቅ እግዚአብሔርን የሚያውቅ ሰው ይህን አያደርግም በሚል እንጂ እኔ ከአሁን ከ7 ከ6 ወር በፊት ራሴን አጥፍቼ ነበር። እና በጣም ከባድ ነገር ነው ይህ ህይወት። እና በተለይ ለዚህ ሀገር ስደት ለመጠየቅ የመጣ ሰው የሚያየው እኔ እንጃ እኔ ብቻ ነኝ ብዬ እስከመረር ድረስ ነው የደረሰብኝ።